ተናስተልን ተመልካቾቻችን ዜና በምልክት ከቀርባለሁ። ጠቅላይ ሚኒስትር አብይ አህመድ የአፍሪካ የኮቪድ-19 ቀውስ በመቃቀም ያላቸውን አቅምና ዝግጁነት አደነቁ። ጠቅላይ ሚኒስትር አብይ በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን የገንዘብ እቅድና ኢኮኖሚ ልማት ሚኒስትሮች 53ኛ ጉባኤ ላይ ተሳትፈዋል። ሐምሳሶስተኛው የተባበሩት መንግስታት ድርጅት የኢኮኖሚ ኮሚሽን ጉባኤ ትኩረቱን በአህጉሩ እየተከሰተ ያለውን የኢኮኖሚ መቀዛቀዝ፣ የኮቪድ-19 ምላሽና የዲጂታል ኢኮኖሚ ግንባታ ላይ ትኩረቱን አድርጓል። በጉባኤው ላይ ንግግር ያደረጉት የፌዲ ጠቅላይ ሚኒስትር አብይ አህመድ በአህጉሩ ከዚህ ቀደም ይደረጉ የነበሩ ድጋፎች በኮቪድ-19 ምክንያት ተቀዛቅዘዋል ብሏል። ይህን ተከትሎ የኢኮኖሚ ዘርፉን በልዩ ልዩ ዘርፎች መምራትና ማዘመን ይገባል ነው ያሉት። በአፍሪካ ብሎም በዓለም ላይ ትልቅ አደጋ ሆኑት የተፈጠሩ ጉዳቶችና ሰባዊ ቀውሶች መቀነስ ብሎም መከላከል ተገቢ ብለውታል። እነኚህን ቀውሶች ለመፍታት መፍትሄ ያሉትን ማቅርበዋል። Each one of us must get at least 3 crucial agenda items right. በአሁኑ ወቅት እያንዳንዳችን እነኚህን 3 ተግባራት ተግባራዊ ልናደርግ ይገባል። የመጀመሪያው የዲጂታል ዓለምን በስፋት መቀላቀል ሲሆን ከከባቢ ጋር ተስማሚ የሆነ የኢኮኖሚ አመራርን መከተል ሁለተኛው ነው። በሶስተኛ ደረጃ ተጠያቂነትን ያካተተ ተቋማዊ ግንባታን ማካሄድ ነው። እነዚህን ስንተገብር ዘላቂ የሆነ የኢኮኖሚ እድገትን ማምጣት እንችላለን። እንደ አህጉር ኢትዮጵያ የጀመረችው የአረንጓዴ ኢኮኖሚና የዲጂታል ጉዞ በመልካም መስመር ላይ የሚገኝም ብለውታል። በሁሉም የሀገራችን ክፍሎች የገነባናቸው የኢንዱስትሪ ፓርኮች ከባቢያዊ አየር ንብረትን የማይጎዱና በጥንቃቄ የተገነቡ ናቸው። ሌላው ግዙፍ ፕሮጀክታችን ታላቁ የህዳሴ ግድብ ነው። ግድቡ ኃይል ማመንጨት ሲጀምር በሀገሪቱ ለሚገኙ ዜጎች ብርሃን እንዲደረስ ከማድረግ ባለፈ የውጭ ቀጥተኛ ኢንቨስትመንትን ለመሳብ ያግዘናል። የኮቪድ-19 ወረርሽኝ ተከትሎ ለመጣው የኢኮኖሚ መቀዛቀዝ የአፍሪካውያን ምላሽ ጠንካራ ብሎም ለውጥ ሊያመጣ የሚችል ስራ መሰራት አለበትም ብለዋል። የአፍሪካ ኢኮኖሚክ ኮሚሽንም የአህጉሩ ሀገራት ተመሳሳይ የልማት እቅድ በማውጣት ለኮሮናና ለአጠቃላይ አህጉራዊ እድገት የበኩላቸውን መወጣት አለባቸው ነው የተባለው። If Africa does not put together a comprehensive development package which includes አፍሪካውያን የእድገት ፓኬጆችን በአንድ ላይ ማዘጋጀትና መስራት ካልቻልን ከሌሎች ሀገራት ጋር መወዳደር አንችልም። እድገታችንም ወደፊት ሳይሆን ወደ ጎን ይሆናል። የጋራ እቅዶችን በማውጣት መስራት ይገባናል። አዳዲስ ቴክኖሎጂዎችን በማላመድ አህጉራዊ እድገቱን ማፋጠን ይገባልም ተብሏል። የአፋር ብሔራዊ ክልላዊ መንግስትና ህዝብ የአገር ክህደት በፈጸመው የጁንታ ኃይል ላይ የህግ ማስከበር ተግባሩን ለመሩ እና ከፍተኛ አስተዋጽኦ ላደረጉ ለአገር መከላከያ ጄኔራሎች እውቅና ሽልማት ሰጠ። የአፋር ክልል ርዕሰ መስተዳደር አቶ አወል አርባ ለጦር ጄኔራሎቹ የአፋር ህዝብ ከፍተኛ የጦር ሜዳል ንሻል ሽልማት አበርክቷል። ተግባር ለመሩና ከፍተኛ አስተዋጽኦ ላደረጉ የሀገር መከላከያ ጄኔራሎች እውቅናና ሽልማት ተሰጥቷል። ለሀገር መከላከያ ከፍተኛ የጦር ጄኔራሎች እውቅና የሰጡት የአፋር ክልል መንግስትና ህዝብ ሲሆኑ ጄኔራሎቹ ወደ ሰመራ ሲገቡም በክልሉ ከፍተኛ አመራሮችና የተለያዩ የህብረተሰብ ክፍሎች አቀባበል ተደርጎላቸዋል። የክልሉ መንግስትና ህዝብ በበሳል የአመራር ጥበባቸውና በጀግንነታቸው አስተዋጽኦ ላደረጉ ከፍተኛ የጦር ጄኔራሎች ያበረከተው ሽልማትም በአፋር ህዝብ ዘንድ ለጀግኖችና ባለ ታሪኮች የሚሰጠው በአፋረኛ ቋንቋ መላሳይ ወይንም ጀግና የሚል የማዕረግ ስያሜ ያዘ ከወርቅ የተሰራ ንሻን ነው። በህግ ማስከበር የሉኝና ዘመቻ ገሌ የፈጸሙ ባለ ታሪኮች በርካታ ቢሆኑም ዘመቻውን በከፍተኛ አመራር ጥበብና ቁርጠኝነት በመራት አንደኛ ጀነራል ብርሃኑ ጁላ የፌዴሪ ሀገር መከላከያ ሰራዊት ዋና ኤታማዦር ሹም በጠቅላይ ሚኒስትራችን አገላለጽ ድል ቁርሱ ለተኛ ሌተናል ጀነራል አባታደሰ የፌዴራል ሀገር መከላከያ ሰራዊት ክትሌ ዘማት ኢታማዦር ሹምና የዘመቻ መምሪያ ኃላፊ በጠቅላይ ጠቅላይ ሚኒስትራችን አገላለጽ ቲንታብ። ሶስተኛ ሌተናል ጀነራል ባጫ ደባለ ጠቅላይ ሚኒስትራችን አገላለጽ ናባል ባሉ። አራተኛ ሜጀር ጀነራል አለምሸት ደግፌ ጠቅላይ ሚኒስትራችን አገላለጽ ወታደራዊ ሂደት።
የአፋር ብሔራዊ ክልላዊ መንግስት ለነዚህ የሀገር ባለውለታዎች በአፋር ህዝብ ስም በአመራር ተግባራቸው በጀግንነታቸው በአርቆ አሳቢነታቸው እና በችግር ፈቺነታቸው ከፍተኛ ብቃት ያስመዘገቡ ጀግኖች እና ባለታሪኮች የሚሰጠውን ከወርቅ የተሰራ ኔሽን በእውቅናና ሽልማት የተሰጣቸው መሆኑ ስንገም ከፍተኛ ደስታ። የህግ ማስከበር ተግባሩ በአጭር ጊዜ እንዲጠናቀቅ በቁርጠኝነት ለመሩ ተሸላሚ ከፍተኛ የጦር ጀነራሎች ከወርቅ ኒሻኑ በተጨማሪ የቤት መስሪያ ቦታም በሰመራ ሎጊያ ከተማ አስተዳደር በኩል ተበርክቷል። የኢፌድሪ የሀገር መከላከያ ሰራዊት ዋና ኢታማጆር ሹም ጀነራል ብርሃኑ ጁላ ባደረጉት የምስጋና ንግግርም የአፋር ክልል ልዩ ኃይልና ሚሊሻ ከሌላው ወንድም ህዝብ ጋር በመሆን በህግ ማስከበር ተግባሩ ትልቅ ድርሻ እንዳበረከተ ተናግሯል። ስለ አፋር ህዝብ የሀገር ባለውለታነትም አውስተዋል። ኢትዮጵያ ህዝብ ጀግና ነው፣ አይወርም፣ ለወራሪ ደግሞ አይንበረከክም ሲባል እንሰማለን። ዘርዘር አድርገን ስናይ አንዱ የማይንበረከከው የአፋር ህዝብ ነው። ባዕዳን ተደጋጋሚ ወረራ ጥቃት ባደረሱ ጊዜ የመሀል አገሩ ሳይደርስ አፋር ቺን ባንዲራ ግመሎቹን እያውለበለበ ባዕዳንን ያሳፈረ ህዝብ ነው። በሽልማትና እውቅና ስነ ስርዓቱ ላይ ክልሉን ወክለው ከመከላከያ ጎን የተሰለፉ የሚንዲሻ ጽፈት ቤት ኃላፊዎችም ልዩ ተሸላሚ ነበሩ። ስድስተኛው አገራዊ ምርጫ ሰላማዊ፣ ዲሞክራሲያዊና በህዝብ ዘንድ ተአማኒ ሆኖ እንዲጠናቀቅ ሁሉም የህብረተሰብ ክፍል የበኩሉን ኃላፊነት ሊወጣ እንደሚገባ ከኢቲቪ ጋር ቆይታ ያደረጉ የህግ ባለሙያዎች ተናገሩ። ተፎካካሪ የፖለቲካ ፓርቲዎች የምርጫ እንቅስቃሴያቸውን የሀገር ጥቅም ቅድሚያ በሰጠ መልኩ ሊከናወኑ ይገባል ብለዋል። እሺ ተመልካቾቻችን፣ አሁን በተወካዮች ምክር ቤት ጠቅላይ ሚኒስትር ማብራሪያ ይሰጣሉ። በምልክት ቋንቋ በኢቲቪ ዜና እንድትከታተሉ በአክብሮት እንጋብዛለን።